የሌማት ትሩፋት ኢኒሼቲቭ ሲጀመር ዋነኛ ዓላማው የነበረው ኢትዮጵያ ውስጥ ካለን ፖፑሌሽን ሳይዝ አንጻር መኖ ለማቀናበር ካለን አቅም አንጻር ሲመረት የነበረው የዶሮ ምርት በቂ አልነበረም። አንደኛ በጣም ትራዲሽናል በሆነ መንገድ ነው እናመርተው። ከቁጥርም አንጻር ሲታይ ስንጀምር 25 26 ሚሊዮን ገደማ ጫጩት ነበር በአመት የሚመረተው። የኛ ፖፑሌሽን ደግሞ ከዛ 4 እጥፍ 5 እጥፍ ገደማ ነውና በቂ አልነበረም። የሌማት ትሩፋት ስንል በቂ መኖ ስላለን ቴክኖሎጂ ብንጠቀም ዶሮ በጣም በስፋት ብናመርት ለሀገር ውስጥ ገበያ ከሀገር ውጭ ላለው ገበያ አዋጭ ይሆናል የሚል እሳቤ ተይዞ ነው ስራው የተጀመረው። ሊሞጆ አካባቢ 3 የዶሮ ማቀነባበሪያ እርሻዎች አይተናል፣ በጣም ዘመናዊ የሆኑ። በእነዚህ ቦታዎች ብቻ 70 ሚሊዮን ገደማ ጫጩት በአመት እናመርታለን። ይሄ ቦታ እንዳያችሁት አንደኛ የዶሮ መኖ ማቀነባበሪያ ፋብሪካ አለው። መኖአቸው ከአልፋልፋ ጀምሮ እዚህ ይቀነባበራል። ሁለተኛ ዶሮዎቹ ይሄ ከኋላ የምናየው ሀቸሪ ነው። በዚህ ሀቸሪ ውስጥ ልክ ዶሮ 21 ቀን ታቅፋ ጫጩት እንደምታወጣው በዚች ቦታ በዚች ቤት ብቻ በአመት ከ3 ሚሊዮን በላይ ዶሮዎች ይፈለፈላሉ። ሲስተሙ አቅፎ ጫጩቶች እንዲፈለፈሉ ያደርጋል። ይሄ 3 ሚሊዮን በእያንዳንዱ አርሶ አደር ቤት ወይም በአንድ ሰፊ ቦታ ብንወስድ እና ይሄ ሲስተም ባይኖር በጣም ሰፊ ቦታ ይፈልጋል። በዚች ትንሽ ቦታና ሲስተም ግን 3 ሚሊዮን ጫጩት ማፈልፈል እንችላለን። ከሀቸሪ ውጭ በጣም ዘመናዊ ቄራ አለ። ያ ቄራ ዶሮዎቹን ከመኪና አራግፎ አርዶ አጥቦ ፓክ አድርጎ እስከሚወጡ ያለውን ፕሮሰስ የሚያከናውን ነው። ከግብአት ጀምሮ ጫጩት የምናመርትበት መልሰን ደግሞ ምን ቄራው የምንጠቀምበት በጣም ሞደርን ስለሆነ እነዚህን 70 ሚሊዮን ዶሮዎች በእነዚህ 3 ቦታዎች ብቻ ሳይሆን አውት ግሮር አሉ። በየቀኑ የሚመረተውን ጫጩት ወስደው ለ45 ቀን ከአርሶ አደሩ ጋር ቆይተው መልሰው ቄራ መጥተው ይታረዱ ይችላሉ። እዛው ደግሞ የሚቀጥሉ ከሆነም በየቤቱ ይቀጥላሉ ማለት ነው። እና ይህ በጣም በጣም ትልቅ አቅም ነው። ሀዋሳ ላይ ባለፈው ትልቅ አቅም አይተናል። አሁን ሞጆ አካባቢ ትልቅ አቅም አይተናል። በየቦታው ነው ያለው። በዚህ አመት ከ100 ሚሊዮን በላይ ጫጩት ይመረታሉ። አጠቃላይ ግን በጥቂት አመታት ውስጥ ኢትዮጵያ ውስጥ የሚጠበቀው በብዙ መቶ ሚሊዮኖች ማምረት ነው። ያን ስናደርግ በቤተሰብ ደረጃ ለምግብ ፍጆታ ከዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል፣ ጫጩትን ቢሸጥ ገንዘብ ስለሆነ እነዚህ ዶሮዎች በአመት 330 እንቁላል ይጥላሉ። በአመት የማይጥሉባቸው ቀናት 35 36 ቀናት ብቻ ናቸው። አመቱ ሙሉ ይጥላሉ። 10 ዶሮ ያለው ሰው በየቀኑ 10 እንቁላል ያገኛል ማለት ነው። 10 እንቁላል ያለው ቤተሰብ ከላሞች ጥቂት ወተት ቢያገኝ፣ ከጓሮ እርሻ ቢያገኝ በቂ የሆነ በሌማቱ የተትረፈረፈ ምግብ ሊያገኝ ይችላል። እና የሌማት ትሩፋት በቤተሰብ ደረጃ የምግብ ሴኩሪቲን ለማረጋገጥ የምናደርገው ጥረት አካል ነው። አንድ መታወቅ ያለበት ነገር በዓለም ላይ የምግብ ፍጆታ በተሟላ መንገድ አረጋግጠዋል የሚባሉ ሀገራት የሚያስፈልጋቸው ምግብ በሙሉ ያመርታሉ ማለት አይደለም። የሚበቃቸውን አምርተው የጎደላቸውን ደግሞ መግዛት ይችላሉ ማለት ነው። ምግብ የምናመርትባቸው መንገዶች ውስን ናቸው። አንድ አርሶ አደር አምርቶ ይበላል። ለቤተሰቡ ይበቃ ካላመረተ ደግሞ ከፊል ወራት ራሱን መግቦ የቀረውን ገዝቶ ይበላል። በከተማ የምንኖር ሰዎች ደግሞ አርሶ አደር ያመረተውን ገዝተን እንበላለን። ማምረት ያልቻለ ሰው፣ መግዛት ያልቻለ ሰው ካለ ደግሞ መደገፍ አለበት ማለት ነው። 3 መንገድ ነው ሴኩሪቲ የሚረጋገጠው። አንዱ ማምረት ነው፣ ሁለተኛው መግዛት መቻል ነው፣ ሶስተኛው ከዚህ የሚተርፈውን መርዳት። የትም ዓለም ላይ የሚረዱ ሰዎች አሉ፣ የሚገዙ ሰዎች አሉ፣ የሚያመርቱ ሰዎች አሉ። በሀገር ደረጃ የምግብ ሉዓላዊነት እናረጋግጥ ሲባል አምርተን ገዝተን የቀረውን ደግሞ ረድተን መመገብ መቻል ማለት እንጂ እያንዳንዱ ቤተሰብ በቂ ምርት ያመርታል ወይም እያንዳንዱ ቤተሰብ ሊገዛ ይችላል ማለት አይደለም። ኮንሰፕቱ እሱ አይደለም። ማምረት መግዛትና መታገዝ ነው። ኢትዮጵያ ከምርት ሳይድ ያለውን በግብርና በሌማት በቂ ምርት ካመረተች የስራ እድል ስለሚሰፋ ገዢው የሚገዛው የሰው ቁጥር የተበራከተ ይሆናል። ከዛ የሚጎለውን እንደ መንግስትና እንደ ህዝብ ማገዝ እንችላለን። ያ ሲሆን በሀገር ደረጃ የምግብ ሉዓላዊነት ተረጋገጠ ማለት ነው። በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም
በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ ፓረንት ግራንድ ፓረንት የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን እየተጠቀሙ ማበራከት ማለት ነው። ይህን ካስፋፋን በቂ ዶሮ ካመረትን በቂ እንቁላል ካመረትን በኤአይ በአርቲፊሻል ኢንሲሚኔሽን ላሞች እያዳቀል በቀን 15 20 ሊትር ማለብ ከቻል በጓሮ ጎመን ቆስጣ ቃሪያ ካለ ኦርጋኒክ የሆነ ለጤና የሚስማማ ግን ደግሞ ሁሉን አይነት ቫይታሚኖች የያዘ ምግብ ማምረት ይቻላል። እያንዳንዱ አርሶ አደር በውጭ ካለው ማሳ በተጨማሪ በጓሮ እነዚህን ጫጩቶች 2-3 የሚታለቡ ላሞች እንዲፈጥር ማገዝ አለብን እና በሌማት ትሩፋት የመጣው ውጤት እና የተሰራ ያለበት መንገድ እጅግ የሚያበረታታ ነው። እዚህ ቦታ 70 ሚሊዮን አይተናል። አዋሳ እንደዚህ አይነት ከፍተኛ ካፓሲቲ ያላቸው ሴንተሮች አሉ በየቦታው ሰፍተው በሚቀጥሉት 5 አመታት 2-300-400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በቢሊየንስ እናመርታለን ማለት ነው። በጣም ተስፋ የሚጣልበት ስራ ነው። እኔ በዚህ ፍጥነት በዶሮ ላይ ጀመርነው እንቅስቃሴ አስደማሚ ውጤት አመጥቶ እና ያለን ብዬ አልገመትኩም። ሁሉም ጋር ስትሄድ የሚታየው ነገሮች በዶት ደረጃ ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። እነዚህን አያይዞ የጎመራ ነገር ማሳየት ነው ቀጣዩ ስራችን የሚሆነው። ሌማት በጣም ተስፋ እንድንሞላ ተስፋ እንድናደርግ የሚያስችሉ ጅማሮዎች አሉ። በእርሻው ረገድ በቡና፣ በሻይ፣ በሩዝ፣ በስንዴ የሚታየው ተስፋ ሰጪ ነው። አግሮ ኢንዱስትሪ ላይ የምናያቸው ጉዳዮች አሁን ከዚህ ማቀናበሪያ ጨምሮ አጠቃላይ አግሮ ኢንዱስትሪ ፕሮሰስ የሚያደርገው አቅም በጣም ተስፋ ይሰጣል። ኢንዱስትሪው በኢንዱስትሪያል ፓርክ ብቻ አይደለም፣ በመንግስት ብቻ አይደለም፣ የመከላከያ ኢንዱስትሪዎች በጣም ኢምፕሬሲቭ ስራ ይሰሩ ነው። ይሄ ተሰናስሎ በሀገር ደረጃ የጎመራ ነገር የምናይበትን ነገር መፍጠር ያስፈልጋል። እንግዲህ ስራዎች ጊዜ ይፈልጋሉ፣ ሀብት ይፈልጋሉ፣ እውቀት ይፈልጋሉ፣ አመራር ይፈልጋሉ። በመልካም መንገድ ጀመር ናቸው ማለት ያለቀ ነገር ጨበጥን ማለት አይደለም። በመልካም ነገር ጀመርን ማለት ፈተና አልቦ ጉዞ ማለት አይደለም። ፈተናዎች አሉ። ገንዘብ ያጥራል፣ ገበያ ያጥራል፣ ማሽነሪዎች ይበላሻሉ፣ ስፔር ፓርት ያጥራል፣ እውቀት ያጥራል። እነዚህ ፈተናዎች እየለየን ሳናቋርጥ አጠናክረን የምንቀጥል ከሆነ ኢትዮጵያ በምግብ ሉዓላዊነት ራሷን ትችላለች፣ በኤክስፖርት ከፍተኛ ገቢ ታገኛለች። ለብልጽግናው የምታደርጋቸው ሁለንተናዊ ጥረቶች ተሰናስለው ያማረ ውጤት እንድናገኝ ያደርገናል። በጣም ተስፋ ሰጪ ነገር ነው የሚታየው። እንበርታ ነው። አሁንም እንበርታ፣ እንስራ። ካለፋን ካልሰራን በቀር የምንጠብቀው ውጤት ልናመጣ አንችልም። ውጤት ከላብ ጋር የተያያዘ ነው። ውጤት ከጭንቅላት ጋር የተያያዘ ነው። ውጤት ከልብ ጋር የተያያዘ ነው። በልበ ሙሉነት፣ በእውቀት፣ በጥበብ ተክተን የምንሰራ ከሆነ ሌሎች ሀገራት እንዳደጉት የማናድግበት ውጤት የማናይበት ምክንያት የለም። አሁን የሚታየው ጅማሮ ወደዚያ ጉዞ መጀመራችን ያረጋግጣል። ብዙ ወጣቶች አስደማሚ ስራ እየሰሩ ይታያል። እንበርታና እንስራ፣ የሀገራችንን ብልጽግና እናረጋግጥ። ልመና ይብቃን፣ መባላት ይብቃን፣ መናናቅ ይብቃን። ተባብረን አገር የምናለማ ተባብረን ያደገች ሀገር ለልጆቻችን የምናስረክብ እንድንሆን እንግዲህ ምኞታችን፣ ጥረታችን ይሄ ይሆናል። እጅግ አድርጌ አመሰግናለሁ።